መንዙማዎችም ሳደምጥ ነሽዳዎች ወይም ትምህርቶች ምናምን በጣም መሓደራ ወይም እንዲህ ስሰማ ቶሎ ወደ ልቤ ወስደዋለሁ እና በተለይ ደግሞ ስለ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ታሪክ ሳነብም ሆነ ስናገር ስሰማም በጣም ናፍቆት ይዛለብኝ። አጀበ ሲወዘወዝ ያድራል እንቅልፉን ያጣና ካቦያረገበው የናፍቆት በጠና ያለቅሳል ያልቃል ሰውነቱ ይሆናል መንማና ውስጡን እየፋቀው በነጋ እንደገና። እኔ ያለሳቸው ዓለምን መሰል አልችል ማለት ምን ይሆን ነበር ብዬ ሳስብ በጣም እንትን ይለኛል። የሰው ልጅ ባለውለታ ናቸው። በቃ ሰው የመሆን ትርጉም ምናልባትም አሁን ያለው የሰው ልጅ ክፋት ከዚህ በላይ ሊሆን ይችል ነበር ብዬ አስባለሁ። የእሳቸው ደግነት ሰልፍለስ ነበሩ። በቃ ምንም ምሳሌ ለራሳቸው ጉዳይ ተቆጠው አውቁም ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ትልቆችን እንደሚያከብሩት ሕፃናትንም ሰላም ሳይሉ ከመንገድ አልፎ አያውቁ። ዑመይር የሚባል አንድ ሕፃን ልጅ ወፍ ነበረችው እና ወፉ ሞታበት አዝኖ አገኙት እና ቁጭ ብለው አስተዛዝኖታል። ምን ሆነችብህ ብለው ቁጭ ብለው አስተዛዝኖታል። ወፍ ጎጆዋ ላይ ያሉ ጫጩቶቿን ባልደረቦቻቸው አነሱባትና ወፍ እሪ እያለች ወይም የጮች ድምፅ እያሰማች ትዞራቸው ነበርና ማን ይሆን እቺን በልጆቿ ያስደነገጠ መልሱላት ብለዋል። ምስላስ ግመል እንባ ያነባል ታውቂያለሽ? ግመል በጣም የሚገርም እንስሳ ነው። ሲከፋው እንባ ያነባል እና ነቢይ መሐመድ ዘንድ መጡ አንብቷል። ግመል ጆሯቸውን ጠጋ አድርገው አድምጠውታል። ወደ ጆሮውም ሄደው አናግረውታል ነቢይ መሐመድ ሰለላሁ ዐለይሂ ወሰለም። ና ይዘች ግመል ባለቤት ማን ነው ነው ጠየቁ። ከባልደረቦቻቸው ውስጥ አንዱ እኔ ነኝ አላቸው። ይቺ ግመል ከልክ በላይ እንደምትጭናት በሚገባም እንደማትቀልባት ሸክዋ አቤቱታ አቅርባለች አሉት። ያ ረሱለላህ ሰለላሁ ዐለይሂ ወሰለም ከዚህ በኋላ ወላሂ እቀልባታለሁ አልጭናትምም ለእርሶ ስል ምንም አይነት ጭነትም አልጭናትም አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም ሰላት በሚሰግዱበት ጊዜ ሐሰንና ሑሰይን የሚባሉ የልጅ ልጆቻቸው ይወጡባቸው ነበር ከላይ። ታዲያ በአንድ ወቅት ሰላታቸውን አስረዘሙ። ሲያስረዝሙ ስጁዱ ረዘመ። ምን ያ ረሱላላህ የዛሬው ሰላት ስጁድ መሬት ላይ ቆዩ። አይ ሐሰን ወይም ሑሴን ላዩ ላይ ወጡ እየተጫወተ ነበርና ላቋርጦ ስላልፈለግኩ ነው። ሌላ ጊዜ ደግሞ ሰላታቸውንም ያፈጠኑበት ጊዜም ነበር። ምን ነው የዛሬው ሰላት ፈጠነ ሲባሉ የሕፃን ልጅ ለቅሶ ሰምቼ ነው፣ እናትየዋ ቶሎ ከሰላት ወጣ እንድትደርስለት ፈልጌ ነው። እዝነት ልዩ ባህሪያቸው ነበር። ነቢ ስ ስለ ቁርአንም ወማ አርሰልናከ ኢላ ረሕመተን ልልዓለሚን ለዓለማት እዝነት እንጂ አላክንህም፣ ለእዝነት ነው የተላከው አንተ። በቃ የመልእክትህ ዋነኛ ኮር ጉዳይ እዝነት ነው ተብለዋል። ነቢ ስ ላ ስለ ነቢዩ ስ ላ ስለም ለተከታዮቻቸው ብቻ አይደለም እዝነታቸው፣ ከሀገራቸው ያባረሯቸውን አጎታቸውን የገደሉባቸውን ገለው ብቻ አይደለም አጎታቸውን ጉበት የበሉባቸው
ሰዎች ከመካ አሰደደው መዲና የላኳቸው አሸንፈው መካ ሲገቡ አንድ ጦርነት ሳያደርጉ ነው የገቡት ወደ መካ። ከዛ ምንኛ ባላባቶች ጣላቶቻቸው ተሰብስበው እስረኛ ሆነው ቀረቡ። ما تظنون اني فاعل بكم علاچ ምን ማደርጋችሁ ግን ይመስላችሁ አላችሁ። ሰዎቹ ምን አሉ? اخوك كريم وابن اخيك كريم انت كو يتلاق وندمنه يتلاق وندم ልጅነ መልካም ነገር ነው ምን ተጠብቀው ካንተ አላችሁ። اذهبوا انتم الطلقاء انت نصاناچ ሂዱ ይቅርብያችሁ አሉ። መካ በሚገቡበት ጊዜ ድል አድርገው ሲገቡ ግመላቸው ለአንገታቸውም ለፍተው ያለቀሱ ነው የገቡት ነብዩ መሐመድ። የትኛው የጦር መሪ ነው ያለ ፉከራ ያለ ሽለላ ሀገር የሚረከቡ? He was selfless. ያንዳንዱን ተከታዮቻቸው ባልደረቦቻቸው ያቋቸው ነበር አይናቸው ማጥራል። ማን ከጦር ሜዳ ይሄዱ እንኳን ሰራዊት ውስጥ የጎደለ ሰው የሚያቆሰው ናቸው። እገሌ ምን ነው አላየው ሩቅ ሰው የሚመጣ ምን ነው እገሌ በሆነ ይ ብለው በጉጉት ይጠብቁ። አንድ የታሪክ ጸሐፊ ሲገልጻቸው من رآه من بعيد هابه كروك تملكتاچو بغرما موغساچو يمياكبراچو ومن خالطه احبه قربو ياياچو بفقراچو يمياكلاچو غرما موغس ياللاچو ستقربياچو دگمو محباچو صحابوچو ودوا ايدلم بساچو فقر تنكتو መብላት መጠጣት ያልቻሉ የቆሰመኑ ሰሃባዎች ነበር። አንድ ሰሃቢ መጣ። ምን ነው አንተ ምን ሆንክ? እንደው ከሳ ወብለ ተጠየቀ። ረሱላህ ሰለላሁ ዐለይሂ ወሰለም ተአላህ ወልኩ እኔ እዚህ ዱንያ ላይ ያለን በህይወት ያለ ቤተሰቦቼ ጋር በመሆንበት ጊዜ ሲናፍቁኝ መጥቻ ይወታል ከቤት ወጥቼ እርሶን ለማየት መጣለሁ አላችሁ። ግን እኔ ከሞትኩ በኋላ ግን ያሳስበኛል አላችሁ። እንደው ገነት እንኳን ብገባ እርሶ ደረጃና እኔ ደረጃ የተለያየ ስለሆነ ገነት ውስጥ ባላዩት ብዬ ያሳስበኛል። ይሄ ነው ሰውነቴን ያከሳው ይሄ ሐሳብ ነው አላችሁ። አብሽር አይዞ المرء مع من احب سوق وددوا غار ነው የሚሆን አይዞ ሃሉ። ሰሃቦቹ በእኛ በህይወታችን እንደዚህ ንግግር እንደ ነብዩ መሐመድ ያስደሰተን የለም ይላሉ። እንዲህ አይነት እንደዚህ በስራት ያስደሰተን የለም ይላሉ። ሰው ሲባል ማን ይመጣብሃል ካልሽ ነብዩ መሐመድ ናቸው። ዓለማችን ሙስሊሞች እንደው ተከታዮች ምን ባለው እንኳን እሳቸውን ፈለግ በትክክል بنከተል ዓለም አሁን ካለችበት ክፋት በእጅጉ ተቀንስ ነበር ይላሉ። በእጅጉ ተቀንስ ነው ለኛም ተከታይ ምን ባለው ያለንበት ሁኔታ እሳቸውን የሚያሳጣ ሆኖ ሳይ ደግሞ በጣም አዝናለሁ። እሳቸውን መንገድ ሲያስወቅ ሳይ በጣም አዝናለሁ። ይዘውት የመጡት መንገድ እና ሙስሊሞች ያለንበት መንገድ እጅግ የተራራቀ መሆኑ በጣም ያሳዝናል። እዚህ ነው አንድ እስልምናን የተቀበለ የውጭ ሀገር ዜጋ እናንተ ሙስሊሞች እና እስልምና እንቁ ሆኖ ሙዳይ ውስጥ ያለ ሲሆን እናንተ ሙስሊሞች ደግሞ እንደ እባብ ሙዳዩን ይዛችሁ ሰዎች እናንተን ያዩ ሙዳዩን ውስጥ ያለውን እንቁ እንዳያዩ ያደረጋችሁ ናችሁ ያለው እውነት ነው ላለው
አጠቃላይ እኔ ስለ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ሳስብ ሁለመናቸው ነው የሚናፍቀኝ። አላህን እለምነዋለሁ፣ በምድርም ላይ በህልሜ ባያቸው እመኛለሁ፣ በአኼራም በጀነት አብሬያቸው ብሆን ምኞቴ ነው። ይሁን ጊዜ ዱዓ ነው። የሸነቆተ የናፍቆት ሰላቴ መትሮ የበተፈው የተዘታ ሰንቴ በተነሳ ቁጥር የሐድራ ወቆቴ መቶ እስቲ አስታክለት የምሁር ቀላጤ ሲለወት ይኖራል ናበባ የጌጤ ወዳጀዋ ነቢ ዲህ ረመዳን በእስልምና ትልልቅ ምሁራን ከመድረሱ በፊት ለስድስት ወር ዱዓ ይደረጋል። አላሁመ በልግና ረመዳን፣ ጌታችን ሆይ ረመዳንን አድርሰን ይባላል። ከዛ በኋላ ደግሞ ለሚቀጥሉት ወራት ደግሞ አላሁመ ተቀበል ሚና ረመዳን፣ ጌታችን ሆይ ረመዳንን ተቀበለን ይባላል። ረመዳን ትልቅ እንግዳ ነው። ግን በዚህ ዱንያ ውስጥ ነቢዩ መሐመድ እንዳሉት ሒብ ማሽእት ፈኢነከ ሙፋሪቁ፣ የፈለግከውን ውደድ መለያየት አይቀርም ይላሉና መለያየት አይቀርም እንለያየዋለን። አላህ ለከርሞ ሰው ይበለን። ይህ መከራም አልፎ ወደ መስጂዶቻችን ተመልሰን በጋራ የረመዳንን ድባብ መልሰ ነው የበለጠ ደግሞ ወደ አላህ የምንቃረብበት አላህ ያድርግልን። ምናልባትም የመጣው ችግርም ወደ እሱ ይበልጥ እንድንቃረብ መልካም አጋጣሚ ይሆናልና ወደ እሱ ተቃርበን ራሳችን አጽድተንበት ስብዕናችን ገምግመንበት የተሻለ ሰው ሆነን የምንገናኝ አላህ ያድርገን እላለሁ። ደህና እንዲያገኘን ዘንድሮም እንደምና አላህ ያገናኘን ለከርሞ በደህና